በሰሜን ወሎ ግንባር ላይ ጁንታ ያረጋጣት አገር ብትሆን ወርቄ ከተማ ናት። በቃ ድሬሮቃም አደንቃቸዋለሁ ተዋግቷን ታግለዋን ቢሆንም ይደውበታል። ወርቄ ግን ጁንታ እስካሁን አንድም ቀን አላያት። ሰላም ጤና ይስጥልኝ የተወደዳችሁ የቻናላችን ቤተሰቦች ለምሽት የመረጃ ፍላጎታችሁ የተመረጡ አዳዲስ ርዕሰ ጉዳዮችን ይዘንላችሁ ቀርበናል። በዛሬው ዕለት የቅዱስ ገብርኤል አመታዊ ክብረ በዓል በመላው ኢትዮጵያ ያለምንም የጸጥታ ችግር ተከብሮሏል። በድሬዳዋ አየር ማረፊያ አካባቢ ተሰማ ፍንዳታ በሰፊው ሲያነጋግር የቆየ ቢሆንም በኋላ ላይ የኤሌክትሪክ ትራንስፎርመር ፍንዳታው ነው ተገኝቷል። ከዚህ በተረፈ በዓሉ በሰላም ሊጠናቀቅ ይችላል። ለአሁን ወደ ያዝንላችሁ መረጃዎች ስናልፍ የዛሬ ቁልፍ የውጊያ መረጃዎች ከሆኑት መካከል መከላከያ በትግራይ ክልል መሬት መያዙ ዋነኛው ሆኗል። ከዚህ ጋር ተያይዞ የህወሀት ታጣቂዎች ባልተጠበቀ ሁኔታ አርስ በርስ ስለመገዳደላቸው የተሰማውን መረጃ ጨምሮ ከተለያዩ ግንባሮች የተገኙ መረጃዎችን ይዘናል። በተያዘ በኢትዮጵያ ድንበር አቅራቢያ የሚገኝ የሱዳን ሆስፒታል በህወሀት እስረኞች መሞላቱ ተሰምቷል። ምክንያቱ ደግሞ በሱዳን ድንበር ሊገባ ሲዘጋጅ የነበረው የህወሀት ኃይል በድሮን መመታቱ ነው ተብሏል። በተመሳሳይ ተከዚያ አካባቢ አድብቶ የነበረ የህወሀት ኃይል መደምሰሱም ተገልጿል። ይህ በእንዲህ እንዳለ መንግስት ሸኔን ለተቀላቀሉ ወጣቶች የመጨረሻ እድል መስጠቱም ሌላኛው የዛሬ ቁልፍ መረጃ ሆኗል። መንግስት ሸኔን ለአንዴና ለመጨረሻ ጊዜ ሊያጸዳ መሆኑን በበርካቶች ተገምቷል። ሙሉ መረጃውን ከአፍታ በኋላ የምንመለስበት ይሆናል። በሌላ በኩል ኢራን ዳግም ለመከላከያ መከታ ሆናለች ያስባለ ተግባር ፈጽማለች። ይህን ያስባለው ደግሞ ሁለተኛ ዙር የጦር ድጋፍ ኢራን ለኢትዮጵያ እያደረገች መሆኗ ነው። ከኢራን ስለተገኘው የጦር ድጋፍ ዝርዝር መረጃውን ይዘናል። በተከታዩ ርዕሳችን በኢትዮጵያ በርካቶች ስለተያዙበት በሽታ የተሰጠውን ማብራሪያ ይዘንላቸዋል። ለመሆኑ ሀገሪቱን በአጭር ጊዜ ካዳረሰው በሽታ ጀርባ ያለው ምንድን ነው? ለህዝቡ የተላለፈው የጥንቃቄ መልእክትስ ምን የሚል ነው የሚለውን አስከትለን እንመለከታለን። ቀጣዩ አስደሳች መረጃችን የኤሌክትሪክ መኪና የኤሌክትሪክ ማደያ ኢትዮጵያ ላይ ስለመጀመሩ ይነግረናል። ሁሉንም በዝርዝር የምንመለስባቸው ሲሆን ወደ ትንታኔዎቹ ከማለፋችን በፊት ግን ከሰሞኑ በተደጋጋሚ ጥሪያችንን ስናቀርብ እንደቆየ ነው ዛሬም ፍትህ በሳውዲ አረቢያ ታስረው በረሃብ ለሚያልቁ ወገኖቻችን ስንል አሁንም ድምጻችንን እናሰማለን። እናንተም በተቻላችሁ ድምጻችሁን እንድታሰሙ እየጠየቅን ላይክ፣ ሼር እና ኮሜንት ማድረግም እንዳትዘነጉ ለማስታወስ ወደድን። ከአውዶግያ መረጃዎቻችን ጀመርን። መከላከያ ከትግራይ መሬት ያዘ። በአዲያ ድርቃይ ግንባር ከባድ መስዋዕትነት ተከፍሏል ተባለ። ድል ያለ መስዋዕትነት እንደማይገኝ ቢታወቅም በአዲያ ድርቃይ ግንባር ፋኖ፣ መከላከያ ሰራዊትና የአማራ ልዩ ኃይል ከባድ መስዋዕትነት እንደከፈሉ ተነግሯል። በተለይም ፋኖ ምሽግ ለመስበር ባደረገው ላስጨራሽ ትግል ከባድ መስዋዕትነት ከፍሏል። በአዲያ ድርቃይ የነበረው የህወሀት ኃይል እስከዛሬ ማለዳ ድረስ በተወሰደ ማጽዳት ሙሉ ለሙሉ ከአካባቢው ወጥቷል። እየፈረጠጠ ያለውን የህወሀት ተዋጊ በአካባቢው የሚኖረው ገበሬ ከኢትዮጵያ ኃይሎች ጋር በመሆን እየለቀመው ይገኛል። የህወሀት ኃይሎች በአፋርና በራያ ቆቦ ግንባር ወጣ ገባ እያሉ ጥቃት ለመፈጸም ሙከራ እያደረጉ ይገኛሉ። በተለይም በአፋር አብዓላ ወጣ ገባ እያለ የነበረውን የህወሀት ኃይል የኢትዮጵያና የአፋር ኃይሎች ተከታትለው ክፉኛ አድቅቀውታል። በአብዓላ አካባቢ ከባድ መሳሪያዎችን በመጥመድ አብዓላን ለመምታት ሲሞክር ድሮኑ ከባድ መሳሪያውን ባለበት አንድዶታል። በዚሁ ግንባር የኢትዮጵያ ኃይሎች ባደረጉት ማጥቃት ወደ ትግራይ ገብተው ማይና ሹጋ ላይ የተባሉ ሁለት የትግራይ ቀበሌዎችን ተቆጣጥረዋል። በተለይ ድሮን ህወሀትን መውጫ መግቢያ አሳጥተዋለች። ከባድ መሳሪያውን በሁሉም ግንባር ከጥቅም ውጭ እያደረገችበት ትገኛለች። አላማጣ ከተማ በአሁኑ ሰዓት በህወሀት እጅ ይገኛል። ይህን ተከትሎም በአላማጣ በሚኖሩ የአማራ ተወላጆች ላይ ግፍ እየሰራና እያፈናቀለ ይገኛል። በወልቃይት ግንባርም ህወሀት የሱዳንን ድንበር ለማስከፈት እየሞከረ ነው። ይህ ግንባር እነ ኮሎኔል ደመቀ ዘውዱና መሳፍንት ያሉበት ቦታ ነው። እንደማያሸንፉ ቢያውቁትም አሁንም ወጣ ገባ እያሉ ነው። በሁሉም ግንባር ጥንቃቄ ያስፈልጋል እየተባለ ነው። ፋኖና ልዩ ኃይል እንዲሁም መከላከያ ሰራዊት በከፍተኛ ጥምረት እያጠቁና እየተከላከሉ ይገኛሉ። በአጠቃላይ በዛሬው የውጊያ ውሎ ቀይ ቦኔት ለባሽ ኮማንዶ በወሎ ግንባር ያደረገውን ጀግንነት በሰሜን ጎንደርም ደግሞታል። የሱዳኑ አልቀዳሪፍ ሆስፒታል ሙሉ ለሙሉ በሚባል ደረጃ በአሸባሪ ህወሀት ታጣቂ ቁስለኞች መሞላቱ ተሰምቷል። ይህ ቦታ አሁን ጦርነቱ ካለበት ቦታ 100 ኪሎ ሜትር ይርቃል። በአድርቃይ ማይጠብሪ ግንባር የህወሀት በርካታ ሜካናይዝድ ጦር ከጥቅም ውጭ ሆኗል። 5 መድፍ ከጥቅም ውጭ ሆኗል። 2 የተማረከ፣ 3 በድሮን ከጥቅም ውጭ ሆነ። ሮኬትን ጨምሮ ክላሽ፣ ዲሽቃ፣ ሞርታር፣ የዳቦ መጋገሪያ ማሽን ጭምር ተማርኳል።
ደሴ ላይ የጁንታው ደጀን የነበሩ የህወሀት ደጋፊዎች ወደ መቀሌ ይዛችሁን ሂዱ በማለት ከፍተኛ ጭቅጭቅ ተነስቶ እንደነበርና እርስ በርስ እንደተገዳደሉ ታውቋል። በሽንፋ በኩል ሰርገው ለመግባት የሞከሩ 5 የህወሀት ሰላዮች በቁጥጥር ስር ውለዋል። በማይጸብሪ ግንባር ጦርነት የከፈተው የህወሀት ታጣቂ 5 መድፍ፣ ድሽቃ፣ ሞርታር፣ በርካታ ሎጂስቲክ የጫኑ ተሽከርካሪዎችንና የአየር መቃወሚያ አስረክቦ ሙሉ ለሙሉ በሚባል ደረጃ ወደ አፈር ተቀላቅሏል። አድርቃይን ለቀናል፣ ማይጠብሪን ግን የሚከፈለውን ዋጋ ሁሉ መክፈል አለብን፣ መልቀቅም የለብንም የሚል መልእክት የጁንታ አመራሮች በዚህ ግንባር ላሉ ታጣቂዎቻቸው አስተላልፈዋል። የሚገርመው የቆፈረው ምሽግ እየለቀቀ ወደ ጫካ በመግባትና ለመደራጀት ሲሞክር የኢትዮጵያ ኃይል ድሮንን ጨምሮ አስፈላጊው ነገር እየተሰጠው ነው። ወደ ተያዘው የግንባር መረጃችን አለፍን። ህወሀት ከሰሞኑ በአምስት ቦታዎች እንደ አዲስ ጥቃቶችን ከፍቶ እንዳመጣጡ እየተስተናገደ መሆኑ ይታወቃል። ዛሬ በወጣ መረጃ ተከዚያ አቅራቢያ ሲንቀሳቀስ የነበረ የጥፋት ቡድኑና በሱዳን ለ14ኛ ጊዜ ድንበር አልፎ ለመግባት የመጣው ኃይሉ ከባድ ጉዳት ማስተናገዱ ተነግሯል። መጪውን የገና በዓልን ለማሸበርና ለማስተጓጎል አቅዶ ነበር የተባለ ኃይሉ ከተገዚ አቅራቢያ ሲንቀሳቀስ ቆይቶ ለጥቃቱ ሲዘጋጅና ሙከራ ሲያደርግ የነበረ የህወሀት ኃይል ላይ ዛሬ በተወሰደ የአየር ጥቃት በርካታ የአሸባሪ ቡድን አባላት ሲደመሰሱ ከፍተኛ ቁጥር ያለው ከባድ መሳሪያም ለመማረክ መቻሉ በመረጃ ተዘግቧል። በተያያዘ መረጃ በኢትዮጵያና ሱዳን አዋሳኝ ድንበር ሁመር አቅራቢያ በሱዳን ድጋፍ የተሰጠው በዛሬው ዕለት የማጥቃት ሙከራ ለማድረግ እንቅስቃሴ ላይ የነበረ የህወሀት ኃይልም በኢትዮጵያ አየር ኃይል ድሮን የድምሰሳ እርምጃ ተወስዶበት የማይመለስ ጉዳት ተከናንቧል። ወደ ቀጣይ ርዕሳችን አለፍን። ሸኔ ለተቀላቀሉ ወጣቶች የመጨረሻ እድል ተሰጠ። ዋነኛ ማዕከሉን በኦሮሚያ ክልል ወለጋ ዞኖች ባሉ ጫካዎች አድርጎ የሚንቀሳቀሰው የኦነግ ሸኔ ታጣቂ ኃይል ባለፉት 3 ዓመታት የክልሉን ብሎም የሀገሪቱን ሰላም አመሳቅሎታል። በተለይም የአማራ ተወላጆች በሆኑ ሲቪሊያን ላይ ያደረሰው ግፍና በደል ተዘርዝሮ አያልቅም። ከሰሞኑ የቀድሞ የኦሮሚያ ክልል ፕሬዝዳንት ቤተሰቦችን በመግደል አሳዛኝ አሸባሪነት ድርጊቱን እንደቀጠለበት አሳይቷል። ይሁንና የክልሉም ሆነ የፌዴራሉ መንግስት ቡድኑ ላይ የተጠናከረና የተቀናጀ እርምጃ ለመውሰዳቸው ቡድኑ አቅም እንዲያገኝና በብዙ ቦታዎች እንዲንቀሳቀስ አድርጎታል ሲባል ይተቻል። የኦሮሚያ ልዩ ኃይል በአመቱ በብዙ ቦታዎችም እርምጃ እንደወሰደ ከክልሉ መንግስት መዘገቡም ይታወሳል። ሆኖም መንግስት የታጣቂውን ኃይል ጉዳይ በመሳሪያ ከመጨረስ ይልቅ በእርቅና በሰላም ለመጨረስ ሲሞክር ታይቷል። ለዚህም እንደ ማስረጃ በአባ ገዳዎች አማካይነት በተደጋጋሚ ያደረገው ጥሪ ተጠቃሽ ነው። ዛሬ በተሰማ ዜናም አባ ገዳዎቹ ዳግም የሰላም ጥሪ ለታጣቂ ቡድን አባላት አቅርበዋል። የአሁኑ ለየት የሚለው የመጨረሻ ጥሪ ነው መባሉ ነው። ታዲያ ከሆነ መንግስት በሰሜን ያለውን ችግሩን ህወሀትን ወደ ትግራይ በመመለስ ካረጋገጠ በኋላ በመሀል አገር ያለውን ሸኔ ላይ መዝመት አቅዶ ይሆን የሚል ፍንጭ ሰጥቷል። ዛሬ የጉጂ ዞን ሰላም የሚያደፈርሱ የአሸባሪው ሸኔ ቡድን አባላት በሰላም ህብረተሰቡን እንዲቀላቀሉ የጉጂ አባገዳዎች ዳግም ጥሪ አቅርበዋል። የጉጂ አባገዳዎች እንደገለጹት የአሸባሪው ሸኔ አባላት በሰላም ወደ ህብረተሰቡ እንዲቀላቀሉ ጥሪ የቀረበው ለመጨረሻ ጊዜ እንደሆነና የጥሪውም ዓላማ ለዞኑ ሰላም ቅድሚያ በመስጠት ልማት አጠናክሮ ለማስቀጠል እንደሆነም ጠቁመዋል። የጉጂ ዞን ባህልና ቱሪዝም ጽህፈት ቤት ኃላፊ አዶላም ኤሳ በበኩላቸው የአባ ገዳዎቹ ጥሪ ለዞኑ ሰላምና መረጋጋት ጉልህ ሚና እንዳለው ጠቁመው የዞኑ ማህበረሰብ ለሰላማዊ ጥሪ ሁኔታዎችን በማመቻቸት የሚጠበቅባቸውን እንዲወጡ መጠየቃቸውን ዛሬ ኦቢኤን ዘግቧል። ድጋሜ ሰላም ጥሪ ወይስ ለዘመቻ የሚደረግ የመጨረሻ ማስጠንቀቂያ? ከጸጥታ አካላት በጉዳዩ የተሰጠ መረጃ እስካሁን የለም። ወደ ተከታዩ ርዕሳችን ስናልፍ ኢራን ዳግም ለመከላከያ መከታ ሆነች። ኢትዮጵያ በገጠማት የውስጥ ጦርነት ሲፈታተናት የከረመውን የህወሀት ኃይል ወረራውን አቁማ ጠንካራ ምት አሳርፋና አፍረክርካ አማጺውን ወደ ትግራይ መመለስ ችላለች። ታዲያ በጦርነቱ የጥምር ጦሩ ዋና ተጋድሎ እንዳለ ሆኖ መከላከያ በጥቂት ጊዜያት በገነባው የአየር ኃይሉ የድሮን አቅም ውጤታማም ሆኗል። ለዚህ ምስጋናውን ኢምሬት፣ ቱርክና ኢራን ይወስዳሉ። አሁንም እና አሜሪካ አገሪቷ ራሷን እንዳትከላከል የመሳሪያ ማዕቀብ በጣሉባት በዚህ ጊዜ ኢራን በድጋሚ አጋር ሆና መታየቷን የወታደራዊ ተንታኝ ኦሪክስ በመረጃ ይፋ አድርጎታል። በያዝነውና ባለፈው ወር የኢራን ግዙፍ ቦይንግ እቃ ጫኝ አውሮፕላኖች ለኢትዮጵያ የጦር መሳሪያ ሳያደርሱ እንዳልቀረ የመረጃ ምንጩ ተንትኗል። ከሳተላይት በተገኘ መረጃ መሰረት መነሻውን ኢራን፣ መድረሻውን ኢትዮጵያ የሆኑ የጭነት አውሮፕላኖች በብዛት ተመላልሰዋል። የኢራን ኤር ከሽም ንብረት የሆኑ ቦይንግ 747 እቃ ጫኝ አውሮፕላኖች የበዛ ምልልስ ማድረጋቸው በመረጃ ታይቷል። ኢትዮጵያ ከኢራን ሙሃጀር 6 የተሰኙ ድሮኖችን በእጇ ማስገባቷ ቀደም ሲል ይታወቃል።
በተለይ ጠቅላይ ሚኒስትር አብይ ሰመራ ኤርፖርት ላይ ሆኖ በመስለ የወጣው መረጃ የኢራን ድሮኖች ኢትዮጵያ መታጠቋን ግልጽ ያደረጉ ነበሩ። ታዲያ በወሩ ኢራን ኢትዮጵያ የተመላለሱ ተጫኝ አውሮፕላኖች ተጨማሪ ድሮን ወይም ለነሱ የሚሆን ግብአት ያመላልሱ የታወቀ ነገር የለም። ሆኖም ኤርከሽም ከአብዮታዊ ጋርዱ የኢራኑ መንግስት የሚጠቀምበትና ከዚህ ቀደምም በሌሎች ሀገሮች የኢራን የመሳሪያ ሽያጭ በማድረስ የሚታወቀ ከመሆኑ አንጻር በኢትዮጵያም አውሮፕላኖቹ ተመሳሳይ አቅርቦት አርገዋል ሲባል ተገምቷል። አየር መንገዱ በአሜሪካ ማዕቀብ የተጣለበት ከመሆኑ አንጻርም ኢራን ለሁለተኛ ጊዜ ለኢትዮጵያ የጦር ድጋፍ ማድረጓን ያረጋግጥልናል ይላል የመረጃው ምንጭ። እዚህ ጋር አንድ ያልተነገረ ሚስጥር ሞልቷል። የኢራን ድሮኖች በገዟቸው ሀገሮች ኦፕሬሽን ለማድረግ እክል ገጥሟቸው ነበር። በኢትዮጵያም ተመሳሳይ ችግር ተፈጥሮ እንደነበር የኢራን ድሮኖች ገና እንደገቡ ባጋጠመ የበረራ ሲስተም ችግር ምክንያት ግራውንድ ተደርገው ነበር። ችግሩ ተፈቶ መከላከያ ጥቅም ላይ ያዋላቸው በኦክቶበር ወር ላይ መሆኑን በመረጃው ተነስቷል። በህብረ ብሔራዊ ዘመቻ የኢራን ድሮኖች ጥቅም ላይ መዋላቸው ከኖቬምበር ወር ጀምሮ በሳተላይት ቅኝት በሰመራ ኤርፖርት በቋሚነት ሲነሱና ሲያርፉ መታየቱ ነው ሲልም የመረጃው ምንጭ አክሏል። አሁን ላይ መረጃው እንደሚጠቁመው ኢራን ባለፈውና በተያዘው ወር ከድሮኖች በተጨማሪ ሌሎች ምንነታቸውን ማጣራት ያልተቻለ የጦር ድጋፍ ለኢትዮጵያ አርጋለች። አሜሪካ በተለይ 3 ሀገራት ኢራን፣ ኢምሬትና ቱርክ በኢትዮጵያ ላይ የጣልኩትን የጦር ማዕቀብ ምን አስቀርተውብኛል ስትል ከሰሞኑ መግለጿም እዚህ ይታወሳል። በኢትዮጵያ ብዙዎች የተያዙበት በሽታ ተብራራ። ሰሞኑን አዲስ የኮሮና ዝርያ ለምን ያሰጋ ይገኛል? በኢትዮጵያም ከቅርብ ቀናት ወዲህ የኮሮና ስርጭት እጅግ መጨመሩን በጥቂት ቀናት ብቻ 20 ሺዎች መያዛቸው ተዘግቧል። ታዲያ ከኮሮና ጋር ተመሳስሎ ያለው ጉንፋን አገሩን ያመሰው መሆኑ ያነጋገረ ጤና ሚኒስቴር ከዚህ ጉንፋን ግማሹ ኮሮና ነው ሲል የተናገረ ሲሆን ብዙ ሰዎች በዚህ አዲስ ጉንፋን ተይዘው መገኘታቸው አስደንጋጭም አነጋጋሪም ሆኗል። ታዲያ ይህንን ነገር አስመልክቶ ከቅዱስ ጳውሎስ ሆስፒታል ሚሊኒየም ህክምና ኮሌጅ የጥንቃቄ መልእክት ለህዝብ ተላልፏል። እርሶም ቢጠነቀቁ ብለን እኛ መረጃውን ይዘነዋል። በሆስፒታሉ ፕሮፌሰርና የህፃናት ስፔሻሊስት ሐኪም የሆኑት ዶክተር ፋሲል መንበረ ናቸው ምክሩን የለገሱት። የሰሞኑ ጉንፋን ለየት የሚያደርገው ግን ከፍተኛ ትኩሳትና ጠንከር ያለ ሳል አለው። በተጨማሪም እነዚህ ምልክቶች ይታዩበታል ብለዋል። ብርድ ብርድ ማለት፣ የመገጣጠሚያ ህመም፣ የጀርባ ህመም፣ የጡንቻ ህመም፣ የምግብ ፍላጎት መቀነስ፣ ኃይለኛ ራስ ምታትና ፍዝዝ ማለት ምልክቶቹ ናቸው። ምክንያቱ ምን ሊሆን ይችላል? ያው ጉንፋን ዋና መንስኤዎቹ በትንፋሽ በሳልና በማስነጠስ የሚተላለፉ ቫይረሶች በመሆናቸው ልክ እንደ ኮሮና ቫይረስ፣ ራይኖ ቫይረስ፣ ኢንፍሉዌንዛ፣ አዴኖ ቫይረስ እና የመሳሰሉት በትንፋሽ የሚስፋፋ ነው ተብሏል። ታዲያ የሰሞኑ ጉንፋን ኮሮና ይሁን አይሁን የሚታወቀው በምርመራ ብቻ ነው። ስለዚህ ምን እናርግ ለሚለው የኮሮና ጥንቃቄዎችን ለሱም መተግበር ነው ተብሏል። ሁሌም አፍና አፍንጫውን ይሸፍኑ፣ የእጅና አካል ንክኪ ይቀንሱ፣ ሰው የሚሰበሰብበት ቦታ ከመገኘት መቆጠብ ወይም በጥንቃቄ ማድረግ፣ እንዲሁም መንግስት በነጻ ያቀረበውን የኮሮና ክትባት ይውሰዱ ተመክሯል። ካመሞት ትኩስ ፈሳሽ ነገሮችን ደጋግሞ መውሰድ፣ ነጭ ሽንኩርት፣ ማርና ዝንጅብል መጠቀም፣ በቂ ረፍት ማድረግ፣ የትኩሳትና ራስ ምታት ማስታገሻ መውሰድ። እነዚህን መፍትሄዎች እያደረጉ ምንም ለውጥ ከሌለውና ሳሉ የመባስ ትኩሳቱ የመጨመር ባህሪ ካለው ወይም ትንፋሽ የማጠር ምልክት ካለ በአፋጣኝ ሆስፒታል መሄድ ያስፈልጋል ተብሏል። እኛም ጥንቃቄውን በመተግበር የራስዎንና ቤተሰቦን ጤና ይጠብቁ እንላለን። ወደ መጨረሻው መረጃችን አለፍን። በኢትዮጵያ ለመጀመሪያ ጊዜ ኤሌክትሪክ መኪኖች ኃይል የሚሞሉበት ማደያ ተመረቀ። ዛሬ ለየት ያለ የቴክኖሎጂ መረጃ ተሰምቷል። ባደጉት ሀገራት በብዛት የመተግበሩ ነገር ብዙ የሚነገርለት፣ አዳጊ በሆኑ ሀገራት ግን ገና ምንም ያልተጀመረው የኤሌክትሪክ መኪናና እንደ ነዳጅ ማደያ የሚያገለግለው የኤሌክትሪክ ማደያ ስርዓት ኢትዮጵያ ውስጥ ለሀገሪቷ የመጀመሪያ ሆኖ ዛሬ ላይ ፕሮጀክቱ ተመርቋል። በሀገራችን ለመጀመሪያ ጊዜ ታሪካዊ ኤሌክትሪክ ተሽከርካሪን በመገጣጠም ፈርቀዳጅ በመሆን የሚታወቀው የማራቶን ሞተር ኢንጂነሪንግ አሁን ደግሞ ኤሌክትሪክ ማደያውን ተከትሎ ቴክኖሎጂውን አንድ እርምጃ አራምዶታል። ከዓመት በፊት ንብረትነቱ የኃይሌ ገብረስላሴ እንደሆነ የሚነገረው ማራቶን ሞተርስ የገጣጠመውን የመጀመሪያ ኤሌክትሪክ መኪና ቤተ መንግስት ወስዶ ስጦታ ማቅረቡና ጠቅላይ ሚኒስትር አብይ አህመድ ከአትሌቱ ከጀግናው ኃይሌ ገብረስላሴ ጋር ሆነው ሲሾፍሩት ታይቶ ነበር። ያኔ ጀመራል የተባለው ታዲያ ፍሬው አፍርቶ የኤሌክትሪክ መኪኖች በመገጣጠም ላይ ናቸው። ዛሬ ታዲያ ድርጅቱ የመጀመሪያውን የኤሌክትሪክ ተሽከርካሪ ቻርጅ ማደያና ሁለተኛውን ሞዴል ሃዩንዳይ ኮና SUV የኤሌክትሪክ ተሽከርካሪዎችን የተለያዩ የመንግስት ባለስልጣናት በተገኙበት አስመርቋል። አትሌት ኃይሌ በሩጫው እንደቀደመ በጦር ሜዳም ለሀገር እንደዘመተ ሁሉ በቴክኖሎጂም አንድ እርምጃ ሀገሪቷን አራምዷል ሲባል ተደንቆበታል።
ውድ ቤተሰቦቻችን ለዛሬ ያዝንላችሁ ርዕሰ ጉዳዮች እዚህ ላይ ቋጨን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ ይያልን። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።